ዛሬ እዚህ ቤት አሁን ይቆማችሁ በዚህ ቤት ውስጥ በጭንገፋ የምትሰቃዩ ያሰለቀሳችሁ ያዋረዳችሁ አንገት ያስደፋችሁ ዛሬ ሰው ካጠገባችሁ ተለይቷችሁ እንደሚሄድ ጭንገፋ ትቷችሁ ይሄዳል አሜን ካላችሁ መሻገር ይሆንላችሁ በኢየሱስም የሊ ጭንገፋ ይሰበር የፋይናንስ ጭንገፋ ይሰበር የጤንነት ጭንገፋ ይሰበር የኢኮኖሚ ጭንገፋ ይሰበር የቤተሰብ ጭንገፋ ይሰበር በኢየሱስም ይሰበር በኢየሱስም ይሰበር በኢየሱስም ይሰበር ሶስት ጊዜ ተሰበረ በሉ አ ሁለት የመጨረሻ የመጨረሻ ዋቹ ላይ ልጸልይ የእግዚአብሔር መንፈስ በውሃው ላይ ሰፍኖ ነበር እንደሚል በያዛችሁት ውሃ ላይ ቃል አወጣል እድሜች ሙሉ ያስለቀሰሽ አንገት ያስደፋሽ ባዶ ያደረገሽ ዛሬ ከሰው በታች ያደረገ በደም ውስጥ ያለ ካንሰር ኤችአይቪ በደም ውስጥ ያለ ጭንገፋ እንዳትወልጂ በማጸንሽ በር ላይ የተቀመጠ የዘር ሐረግ ከርስ በኢየሱስም የተሰበረ ይሁን የተሰበረ ይሁን በስምሽ የተደገመ ድግምት የፈረሰ ይሁን በምግብ የሰጡሽ መድኃኒት የተነቀለ ይሁን መርሱ የተነቀለ ይሁን በማጸንሽ በር ላይ ያለ እባቡ ይመታ ወዲህ ውስጥ ወዲህ ውስጥ የሚገላበጥ ይነቀል ከነ ጋር አምስት ጊዜ የኢየሱስ ደም ሁለት ሶስት አራት አምስት የመጨረሻ የመጨረሻ ክፈቱ ታዋችሁ ማታካስ አጠገባችሁ ያለው ሰው ላይ ጭንቅላቱ ላይ ጠብ አድርጉ እስኪ ጭንገፋ ተሰበረ በሉት ራስችሁ ላይ ጠብ ጭንገፋ ተሰበረ ቀኝ እጃችሁ ከፍ አድርጉ ጭዋችሁንም ከፍ አድርጉ አንድ ደቂቃ እስኪ ዝም ብላችሁ ከፍ አድርጉ ከኔ ጋር ከፍ አድርጉ እዩኝ እኔን ጭንገፋ ተሰበረ ዙር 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 ጭንገፋ ተሰበረ አንድ ሁለት ሶስት የመጨረሻ የመጨረሻ አንሳ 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 በዚህ ቲቪ በቤቴል ቲቪ በዓለም ዙሪያ ያላቸው አሁን ከኔ ጋር ጸልዩ ርቀት የማይገድበው ስፍራ የማይይዘው አልፋና ኦሜጋ አቤት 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 የአብርሃም አምላክ የይስሐቅ አምላክ ቤታችሁ ላይ ያለውን ዘራችሁ ላይ ያለውን ጭንገፋ ይሰብራ የሱራ ጭንገፋ ተሰበረ የልጅ ጭንገፋ ተሰበረ የኢኮኖሚ ጭንገፋ ተሰበረ ያዛችሁት ኋላ የኢየሱስ ደም አለፈ እንዲህ አለኝ የሰይጣን የሰው ኬላ ተነሳ የሰይጣን የሰው ኬላ ተነሳ የጭንገፋ ኬላ ተነሳ ከፍ አድርገው እስኪ ከፍ አድርገው ከፍ ከፍ የጌታ መንፈስ እንዲህ አለኝ ከቤታችሁ ውስጥ ቆሻሻ ጠርጋችሁ ወደ ውጭ እንደምትጥሉ ከዚህ ግቢ ከዚህ ቤት ሳትወጡ አለኝ ጌታ አባቴ እግዚአብሔር አለኝ ጌታዬ እንዲህ አለኝ ያስለቀሳትን አንገቷን ያስደፋ ልጄን ያስጎነበሰውን አለኝ ጌታ ዛሬ ከቤቱ ጠርጌ እሸኛለሁ አቤት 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 አሜን ብትል ይሻልሃል መርከብ ከቤተሰብ ላይ ይሰበር የጭንገፋ ሰንሰለት ይበጣጠስ የመንገብ ሰንሰለት ይበጣጠስ የእርግማን ቃል ከላይ ላይ ይሰበር እጅ ላለው የኢየሱስ ደም ይሆን እንዲህ ይለኛል እንዲህ ይለኛል 20 30 እድሜያቸው ልክ ያስለቀሳቸው ዛሬ ሰርጀሪ ተደርጎ ከአንድ ሰው ውስጥ ቆሻሻ ውስጥ ቆሻሻ ነገር እንደሚወጣ ከቤታቸው ከላይፋቸው ከመንገዳቸው ከስራቸው ከትዳራቸው ከእውነት እግዚአብሔር ነው የሚለኝ ዛሬ ማታ ጠርቄ አልፋለሁ ዛሬ ማታ ጠርቄ አልፋለሁ አንድ ላይ ከኔ ጋር እጃችሁ ከፍ አድርጉና ዋቹ ላይ አውጫው ስኳር ቻው ካንሰር ቻው ኤችአይቪ ቻው መካንነት ቻው ጭንገፋ ቻው የስ የእርግማን መንፈስ ቻው ጸልዩ ከኔ ጋር ጸልዩ ከኔ ጋር ይህንን ዋ በሞኝነት ያዙና ሰባት ጊዜ የኢየሱስ ደም በለኛ ነ ሁለት
ሶስ አራት አምስት ስድስት የመጀረሻ ክፈቶ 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 ከፋር ክፈቱና አቤት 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 ሰዎች መዝገባቸው ተቀየረ ዋው ዋው መቃብራቸው ዛሬ ተከፈተ ጭንገፋ ከቤታቸው ተሰበረ ጌታ እንደዚህ በላቸው አለኝ ማለፍ ያቃታቸውን መራመድ ያቃታቸውን መድረስ ወደ አቃታቸው ነገር አለኝ እጃቸውን ይዤ አደርሳቸዋለሁ አልፎ መሄድ ይሆንልሃል ፈልፈላውን አልፈት ይሄዳል ጭንገፋውን አልፈት ይሄዳል እስጁን አልፌ ይሄዳለሁ በለኝ ይህ ውሃ የልጅ የኢየሱስ ደም ጋር ይነካካ ከትንሣኤ መንፈስ ጋር ይነካካ አዲስ ነገር ይሆንላቸው ፍርድ የተጣመመ ፍርዳቸው ይፈረድ ነገር የተያዘባቸው ነገራቸው ነፃ ይውጣ ይህን ውሃ ሲጠጡ ኩላሊታቸው ይታጠብ ኤች አይ ቪ ቫይረስ ይነቀል ካንሰር ይነቀል ኤች አይ ቪ ይነቀል ጭንገፋ ይነቀል የተዘጋ በር ይከፈት ምርኳቸው ይመለስ ከኔ ጋር ሶስት ጊዜ ተከፈተ በለኝ ሁለት የመጀረሻ የስ